የተወሰነም አብራርተናል ግን አሁን ሰሞንኛው ነገር ላይ ላጠንጥንና እኔ አሁን ከስለ ትንሽ ለየት የሚል ያው እንደ አማራ እኛ በጣም የግለሰብ ነጻነት እናከብራለንና ደስ የሚለው አሁን እኔ ኤርትራውያን ለምን ከኤርትራ እንደመጡ አላውቅም ማወቅም አልፈልግም እኔ በጣም ወጣት አማራ ነኝ የኤርትራ የውስጥ ጉዳይ ፖለቲካ አያገባኝም ኢሳያስ ምን አይነት ፖለቲካ ይከተል ኤርትራውያን ኤርትራውያን ባለፉት ሰላሳ አመታት በነበራቸው የፖለቲካ መስተጋብር የራሳቸውን የኑሮ ግብ ግብ ፈጥረዋል መንግስት አላቸው ዲሞክራሲያዊም ይሁን ጨቋኝ የነሱ ጉዳይ ነው ኢትዮጵያ ውስጥ በምንም መልካም መንገድ ይምጡ ለንግድም ይምጡ በስደተኝነት ይምጡ እንደ አንድ አማራኛ የምንላችሁ እንኳን እንደና መጣችሁ ነው የአማራ መልእክት ለእናንተ ነው እንዴት እንደመጣችሁ እሱ እኛ የኑሮ ግብግብ ውስጥ ያለን ህዝብ ነን በሀገሪቱ የአራቱን ኮርነር የምንታደን ህዝብ ነን እኛ እናንተ ላይ አዲስ አበባ ላይ የሚኖራችሁን እጣፈንታ መወሰን ብንችል በፊት የተበደላችሁትን በደል ጭምር ክሰን እንድትኖሩ ነው የምናደርገው ግን እንደምታውቁት አማራ የፖለቲካውን ስልጣን አልያዝም አማራ የኤርትራን የውስጥ ፖለቲካ የመተንተን እኔ የማወቅም ሱስ የለብኝም በነገራችን ላይ አምቱ ቢዚ አገሬ ውስጥ የአማራ ገበሬ መኖር የማይችልበት የፖለቲካ ድባብ ነው ያለው ስለዚህ ኤርትራን ኢትዮጵያ ውስጥ በምንም መልኩ ካሉ አማራ ክልል ብትሄዱ በጣም በደስታ የሚቀበላችሁና እንኳን ደህና መጣችሁ የሚል ህዝብ ነው ያለው ሌላው የኤርትራ ፖለቲካ የእናንተ ጉዳይ ነው ስለዚህ እናንተ በሚመቻችሁ መልኩ አንድል ታደረጉታላችሁ ላለው በፖለቲካ ውስጥ ግን ሁኔታዎች ይለዋወጣሉ የኃይል አሰላለፍም ይለዋወጣል የኤርትራ ፖለቲካ የወዳጅና የጠላት ትንተና ይሰራል ባለፉት አመታት ማን ወዳጅ ነበር ማን ስልጣን ላይ ነበር ማን የኤርትራን ወጣቶች ለከፋ ድህነት እንዲዳረጉ በሜዲትራኒያን ምንድን ነው መለዜናዊያን ዶክት ላይ ያለው ካስታወስክ አሰብን ከምንጠቀምበት አሞራ ቢያርፍበት ይሻላል ምክንያቱም እኛ አሰብን ከተጠቀምን ጎረምሶ የውጭ ምንዛሪ ስለሚያገኙ ኢኮኖሚያቸው ተጠቃሚ ስለሚያደርጉበት ተጎድተን በሌላ መልኩ ብንጠቀም በጅቡቲ ከፍተኛ ዋጋ ከፍለን ብንጠቀም ይሻላል አሰብን ከምንጠቀም ነው ያለው እንግዲህ ይሄ ሁሉ ነገር ሲባል አማራ ስልጣን ላይ አልነበረም ሶ ከዚህ በኋላ ኤርትራውያን የሚኖራቸው የፖለቲካ ኢንትራክሽን ከገዢዎች ጋር ነው መሆን መቻል ያለበት ማለት ነው ስልጣን ላይ ካሉ ኃይሎች ጋር የአማራ ህዝብ ግን ለኤርትራ ህዝብ በተለያዩ በተለይ በሁለት የታሪክ ጥፋቶች ሰላማዊ ህዝብ መሆኑን አሳይቷል አንደኛው የትግሬው የፖለቲካ ቡድን የአይንህ ቀለም አላማረኝም ብሎ ሲያባርር የአማራ እናቶች ጎረቤቶቻቸውን እያለቀሱን የሸኙት ሁለተኛው ኤርትራውያን ወደ ኢትዮጵያ አሁን በቅርቡ ሲመለሱ ከአመታት በፊት የገቡትን እቁብ ጠብቆ ጥለው የሄዱትን ቤት ጭምር ጠብቆ አስረክቧል ይሄ ፖለቲከኞች ለሾው የሰሩት አይደለም ከህዝብ ኦርጋኒካሊ እንደ ሳር የበቀለ የህዝብ ለህዝብ ግንኙነት ነው የአማራ ህዝብ ለኤርትራ ህዝብ ያለውን ለሕዝቡ ያለውን አመለካከት የሚያሳየው በፖለቲካ ሾው ሚሊኒየም አዳራሽ በሚደረጉ ሾዎች የይምሰል የግርግር ሁኔታዎች አይደለም ያ ማለት ነው መንግስታትን ብንተዋቸው ህዝቡ ምን አይነት ግንኙነት ሊኖረው ይችላል ለምሳሌ ኤርትራና አማራን አንተ እንደ አንድ አማራ እንዴት ነው የምታያቸው ብትለኝ መጀመሪያ ለእኔ ኤርትራ ገበያ ነው የአማራ ገበሬ ካረሰ ሄዶ ይሸጣል የኤርትራ ገበሬ ኤርትራ ውስጥ ያልተመረተ ነገር አማራ ክልል መጥቶ ይገዛል ከኤርትራ የሚሸጥ ነገር ካል ጎረቤት ነው ልክ እንደ ሱዳን እንደ ጅቡቲ በቃ ጎረቤት ነው ገበያ ነው ማለት ነው ሌላ ምንም አይነት ስትራቴጂካዊ ጠላትነት ምናምን የለም ይሄ አዲሱ የአማራ ድምፅ ነው ኤርትራ ለእኔ ገበያ ነው ቀይ ባህር ከፍዬ የምዝናናበት ፕሮባብሊ ሆቴሎች ካሉ ኤርትራኖች ባህር ዳር ቢመጡ ተስተናግደው ኩሪፍቱ የሚመለሱበት የሁለት ጎረቤት ሀገራት ፕሮባብሊ የጋራ ጥቅም ሊያስተሳስራቸው የሚችሉ ህዝቦች ናቸው ይሄ ነው ዴፊኔሽኑ አለቅ አሁን ያለው የአማራ ህዝብ ይሄንን ነው ሊናገር የሚፈልገው ማለት ነው ሁለተኛው እኛ እንደ አማራ ይሄ ፖለቲካችን አሁን ልክ እንደሚታየው ይሄ የትግሬው የፖለቲካ ኃይል በቃ ዘላለም ጠመንጃ መወልወል ወል ክር ተኩሼ በጥሳለው ጦርነት ባህላዊ ጨዋታዬ ነው ምናምን ከሚል አውጥተን ነገን የሚያልም ወጣት መፍጠር እንፈልጋለን ይሄ ማለት ምን ማለት ነው ከጎረቤቶቻችን ጋር ሰላም እንፈልጋለን ከኤርትራ ጋር ጭምር ማለት ነው ከዚህ በኋላ በኤርትራና በአማራ መሀል አንድ ጥይት እንዲጮህ አንፈልግም ምክንያቱም ወጣቶቻችን እንዲኖሩና ሰላም ስለምንፈልግ ማለት ነው ሁለተኛው ይ ነው ሶስተኛው ያው እንደሚታወቀው ኤርትራ ትላንት የአይንህ ቀለም አላማረኝም ተብሎ ያባረረው ኃይል አለ ይሄ ኃይል ዛሬ አሰብን አስመልሼ ቃይ ባህር ላይ የትግራይን ባንዲራ ተክላለሁ እያለ በአማርኛ ጭምር ይፎክራል እና ይህ ቡድን እኛንም የኢትዮጵያ ቅኝ ገዢዎች ብሎ ህገ መንግሥት ጽፎ እኛም ላይ ደግሞ የደቀነው ነው ስትራቴጂካል አደጋለ ሶ ለአጭር ርቀትም ሊሆን ይችላል ለረጅም ርቀትም ይሄ ነገር አንድ የጋራ ህሉናን የሚፈታተን ኃይል ስላለ እሱ ነገር ያስተሳስራል እሱ ዘላቂ ላይሆን ይችላል ሊሆን ይችላል ይሄን በማወራበት ሰዓት ግን የጋራ አንድ የህልውና አደጋ የሚደቅን ኃይል እንጋራለን ስለዚህ ይህንን ኃይል በመታገል ዙሪያ ሊያስተባብሩ የሚችሉ ነገሮች ካሉ ሊሆን ይችላል ባይሆንም ግዴለንም እንዳማራ ማለት ነው የመጨረሻው ግን ምንድን ነው እኔ እንደ አንድ ወጣት አማራ ከኤርትራ ሀገር መሆን ጋር ቅድም በተለይ ስለ ያለው ነገር ስላለ ነው ያው እኔ እንደ አንድ ወጣት አማራ በዚህ ፌዴራሊዝም ተወልዶ እንዳደገ አማራ ከኤርትራ ሀገር የመሆን እንትን ጋር ምንም አይነት ኢሹ የለኝም ኤርትራ ሀገር ናት የውስጥ ፖለቲካቸው አይመለከተኝም ኤርትራ ሀገር ነው አለም የሚያውቀው ሀገር ነው ኤርትራዊ ለእኔ ህዝብ ነው ሶ ዛሬ ላይ የጋራ ስትራቴጂካል የሆኑ ኢንተረስቶች አሉን ብያስባለው የጋራ ስትራቴጂካል ኢንተረስቶች ባይኖሩን እንኳን ፖለቲካው ተለውጦ የኤርትራ ፖለቲካ ከአብይ አህመድ ጋር ያለውን አሰላለፍ አስተካክሎ በቃ ወዳጅ ቢሆን እንኳን ከአብይ አህመድ ጋር በኤርትራና በአማራ መሀል ግን ዘላቂ ጠላትነት ሊፈጥር የሚችል ስትራቴጂጋዊ ምንም አይነት ግጭት የለም ማለት ነው ሁለት ነገሮችን ብዬ ላብቃ ዘመዴ እድሉን ከሰጠኝ ማለት ነው በጣም ስትረስ ማድረግ የምፈልገው አንደኛው ትላንተኛ ከአማሮች ሱዳኖች ይቀርቡናል ተብሎ በትግራይ ክልል ርዕሰ መስተዳድር ተነግሯል እኔ በርዕሰ መስተዳድርነት ደረጃ የተነገረውን እንደ አንድ ተራ ዜጋ እንኳን አልደግመውም። ግን በትግራይና በትግራይና በኤርትራ መሀል ያለውን ነገር እንደ አንድ አማራ ማየው እንዴት ነው ደብረጽዮን ያለኝን በማመን ምክንያቱም የክልሉ መሪ ነው ከአማራ ይልቅ ሱዳን ይቀርበናል ብሏል ይሄንን ደግሞ ጽፈው ይዘው መቀሌ ስቴዲየም ሁሉ ይዘው ወጥተዋል የትግራይ ፖለቲካ አማራ ላይ እንደፈለገ የቅብጠት ፖለቲካ መስራት ለምዷል እንዲህ አይነት ንግግሮችን በቀላሉ ይቅር ብለን አይ እኛ ኮ ከኤርትራውያን ትግሬዎች ይቀርቡናል ምናምን የሚል ተረት አላወራም ለእኔ እንደዛ አይደለም ፕሮባብሊ አሁን ላይ ኤርትራዊ የሚደቅንብኝ የህንዱና ስጋት የለም አሁን ላይ እያወራው ትግሬው ግን የሚደቅንብኝ የህልውና ስጋት አለ ክልላችን ገብቶ ደፍሮ ሴቶቻችንን እናቶቻችንን አበሻቅጦ እናቶቻችን ገበያ ሲሄዱ ጎይታይ እባክህ ገበያ ገዝቼ ልምጣ አንድ ጣሳ ስንዴ ገዝቼ ልምጣ ብለው የትግሬ ወጣት እግር ስመው ነበር የሚሄዱት ገበያ ይሄንን ያልረሳን አማሮች ዛሬም በህይወት አለን አናስመስልም መተን ከኤርትራ ትግሬ ይቀርበናል ምናምን የሚል ተረት የለንም አንደኛው ፖይንት ይሄ ነው ፕሮባብሊ እኔ ብጠየቅ እንዲሁም መልሴ ሌላ ሊሆን ይችላል ግን አልለውም ማለት ነው ሁለተኛው ኤርትራውያን በአለም አቀፍ ፍርድ ቤት የተወሰደላቸውን መሬት ቢወስዱ እኔ አያገባኝም እንደ አንድ አማራ የእኔ ጉዳይ አይደለም ማለት የኢትዮጵያ መንግስትና የኤርትራ መንግስት የሚፈጽሙት ጉዳይ ነው ከዛ ካለፈም የትግራይ መንግስትና የኤርትራ መንግስት ሊጨርሱት ይችላሉ እንደ አማራ እኛን አይመለከተንም የመጨረሻው ደግሞ ምንድን ነው ይቼ የመጨረሻ ፖይንቴናት አሁን ላይ ኢትዮጵያ ውስጥ በአማርኛ ቋንቋ አሰብን አስመልሳለሁ እያለ የሚቀዥ የፖለቲካ ቡድን ተፈጥሯል አንዳንዶቹ ጭራሽ ብልጽግናም ውስጥ ያለውን የኦሮሞ ብልጽግና ጀግና ጀግና እና ፍጹም ኢትዮጵያዊም እንደመሆን አሰብን አስመላሽ ምናምን ትርክት ሁሉ ይዘው እየመጡ ነው እና ትግሬዎቹም ቀይ ባህር ላይ የትግራይን ባንዲራን ተክላለን ምናምን የሚል እኛ እንዲህ አይነት ቅዠት ካለ እንደ አማራ እኛ እዛ ሀገር ላይ መኖር ያልቻልን ህዝቦች መንገዱን ጨርቅ ያርግላችሁ ኤርትራን መውጋት የሚፈልግ መንግስት ካለ ኤርትራን መውጋት የሚፈልግ ትግሬ ካለ መንገዱን ጨርቅ ያርግለት ይሄ አዲሱ የአማራ ትውልድ ግን ማለት ነው